ጸዳት ፓንት የሚደረጉ ውስጥ ነው መጥረጊያዬ ላይ የሆነ ይተሳ ማለት ነው ፎጣ አለ ብሎ እስኪ ጠይቁ ማለት ሰላም ሰላም ጤና ይስጥልኝ እንዴት ናችሁ ድቤት ሰዎች እንኳን አደረሳችሁ ማለት ፈልጋለሁ እንግዲህ ባሉ ለምታከብሩ ሁሉ እንኳን አደረሳችሁ ዛሬ ቀረስኩት ቅዳሜ ቀን ነው እሁድ ደግሞ ሳአና ነው ደስ የሚል ባል በጣም የምወደው ባል ነው እኔ ህይወቴን ነው ሪፍሌክት ማደርገው በዚህ ጊዜ ሁሉ ነገር በምሳሌ ነው ፈጣሪ ሁሉ ነገር ሲሰራ በምሳሌ ነው እና እንደው በእኔ አፍ መመስገን አይገባውም ግን ሳላመሰግነው ደግሞ በህይወቴ ላይ እሱን ሳላከብር መኖር ደግሞ ለኔ መሞት ማለት ነው በቁም መሞት ማለት ነው ታከብሩ ሁሉ እንኳን አደረሳችሁ ማለት ፈልጋለሁ ቤቴ ዛሬ ሳጸዳ ነው ያልኩት በጣም ድክም ብሎኝ ነበረ ትንሽ አረፌ ነው አሁን ቡናዬን ደግሞ ትንሽ አፈላሁና ከቡና ቁርስ ጋር ሆኜ እስቲ ዝም ብዬ ደግሞ ከእናንተ ጋር ያወራው ምን አደረኩ የሚለውን ነገር ልንገራችሁ እያስ እና እንደው ቤት ስናጸዳ ብዙ ጊዜ ምን ረሳቸው በተለይ አሁን እንግዳ እንጋብዛለን መቼም ብዙዎቻችን ወይ ደግሞ እንግዳ ሆነን ሰው ቤት እንሄዳለን እና ብዙ ጊዜ የምንታዘባቸው ነገሮች አሉ እና ዛሬ እስቲ መቼም ይቺ ሳምንት ቤት ለማጸዳዳት እንዲሁም ህማማቱን በ ማሰብ ብቻ የተለያዩ ነገሮች ያረጋል ለበዓል እንዘጋጃለንና እኔ የሚያደርኩት ነገር እስቲ ለእናንተ እንደው የሚጠቅሙት ነገር ለምን በዛው አላካትትላችሁ በያሰብኩኝና የጠጣው ነው ዛሬ ማዋራችሁ እንግዲህ ጽዳት ሲባል መጀመሪያ ምናስበው ሁሌም ጽድት ያለ ቤት ስናስብ ምንድነው ትዝ የሚላችሁ ምታስታውሱት እኔ በበኩሌ ጽዳትን ሳስብ ልብስ ምንም ሲሆን ሽታው ላይ ነው ደስ የሚል ጠረን አይደለ ቤት ውስጥም ቤታችሁ ጽድት ሲል ሽታው ላይ በጣም ትልቅ ለውጥ ያመጣል መጀመሪያ እንግዲህ እንግዳ መጥቶ የሚቀመጥበት ምንም ይለው ሶፋችን ነው አይደለ ሶፋችን ብዙ ድሮ ከእናቴ ጋር እየኖርኩም ኢትዮጵያም እየኖርኩ ሶፋ ይወጣል የሶፋ ጨርቅ እናወጣና ይታጠባል ማይወጣ ከሆነ ደግሞ በብሩሽ ተደርጎ ይታጠባል አይደለ እና እንደዚህ ማድረጉ በጣም ጥሩ ነው አንዳንዴ እንዴት ነው ያለንበትን አካባቢ ስለምንለምደው ብቻ ሽታው አይታወቅም እና ብዙ ጊዜ ከውጭ እንመጣለን ፀሐይ ነክቶን ልብሳችን ፀሐይ ብሎ እዛ ላይ ሰው ይቀመጣል ብቻ ብዙ ነገር ነው የሚያስተናግደው ሶፋች በጣም ብዙ ነገር በተለይ ሰው የሚበዛበት ቤት ከሆነ በጣም ብዙ ነገር ስለዚህ በዚህ ሰዓት አንደኛ በቃ መጀመሪያ ማተኮር ያለብን ነገር ሶፋችንን ነው የሚወጣ ጨርቅ ካለው አውጥቶ ማጠብ የኔ በዚያ አጋጣሚ ላስት ዊክ ምናምን አጥቤው ነበረ ምክንያቱም ቡና ስጠጣ ትንሽ እንትን አለብኝና ወጥጥ አርጌ አጥቤው ነበረ ይሄንን ስላችሁ ታዲያ ሁሌም ደግሞ ሶፋን እየነጠላችሁ የምታጥቡ ከሆነ በተለይ ይሄን የምትቀመጡበትን ፓርት የምታጥቡ ብቻ ከሆነ ሁሌም ማጠብ ደግሞ ችግር አለው እንትኑ የጨርቁን ከለር ከሶፋው ጋር እየለየባችሁ ይመጣልና መጠንቀቅ አለባችሁ ማለት ነው ስለዚህ ለበዓል አንደኛ ነገር ካደረኩት ነገር አንዱ የሶፋ ጨርቄን አጥቼ ማጠብ እየጠጣችሁ ሌላው ትራስ ልብሶች በተለይ አሁን ሶፋ ላይ ስንቀመጥ ትራሶች ማናረጋቸው ነገር የለም አይደል እኔ በበኩሌ ቲቪም ሳይ ትራሴን ይዤ ትራሴ ላይ ጋደም ብዬ አንዳንዴ በረድ ሲልም ትራሱን እቅፍ እናደርጋለን ብቻ የማይሆኑት ነገር የለም እና አንዳንዴ ከተረሱ እዛ ጋር ጠረን ይይዛሉ እንትን ይላሉ ይሸታሉ ሊበልዝም ይችላል እና ያንን ወጣ አድርገን የትራስ ልብስ ብዙ ጊዜ ይወጣሉ እንግዲህ እና እነሱን ወጣ አድርገን እጥብ ማድረግ ሙሉ ትራሱንም አስገብተን ዋሽንግ ማሽን ውስጥ ማጠብ እንችላለን እና እነሱን እጥብ አድርገን ቦታ ቦታ ማድረግ ጥሩ ነው ብዬ አስባለሁ ሌላው ለበዓል ሳጸዳ ከማረገው ነገር መቼም ብዙዎቻችሁ ታረጋላችሁ ብዬ አስባለሁኝ እንደዚህ አሁን ሌላ ጊዜ ስናጸዳ እዛው ወቃው እዛው ጋር ያለ ጥርግርግ አድርገን ዝም ብለን ለመወልወል እንሞክራለን አይደለ እንደዚህ አይነት ስፔሻል ጊዜ በጣም ክሪቲካል ነው እነቴን ነው የምላችሁና አንዳንዴ ቆመን ልክ በቆምንበት እይታ ነው ቤቱን የምናየውና ብዙ ጊዜ በዚህ ሰዓት ግን ማየት ያለብን ከአይን ሌብል ወደ ላይ ከፍ ብለን ምን አለ ሸረሪት አለ ወይ ያልተጠረገ አዋራ አለ ወይ ወደ ላይ
كسر دمو كسر قاوش سيقمطو منامن زغتغت بلو سيقمط يالتنكا بوتا ينورالنا اندامنن بلو كباد قام بيون يني اغزابير مسكن قلن ليالو قاوش ناتشو يالوني تننش قانو مودو سبيشالي دمو اندني كرايفيت است كالاچو قام ابزاتن اني المكرم ونت لمناغر نا بتشالاي متن سيمبل ادكي منور نو مفلقو لك بيتي سغازاغن مفلقاچون قونجو قونجو نغاروچن لمغزات نو اقدينا ስለዚህ በዚህ ሰዓት በጣም ሲምፕል ነገሮች ነው ያሉኝ ብቻዬን እርዳታም አላስፈልገኝም ነሳነስ አድርጌ ልክ ሶፋይን ሳነሳው ለቴ ነው ምላቹ መጥረጊያዬ ላይ የሆነ በጣም ከባድ አዋራ ነው ያገኘሁትና ልክ እንደዛ አርጋችሁ ጥርግርግ አርጋችሁ ስታወጡት ቀለል ይላችኋል ይሄንን ማድረጉ ለምን ይጠቅማችኋል መሰላችሁ ብዙ ጊዜ አናስበው ሰዎች ሲመጡ ግብዣ ሲኖር ጥሩ ጊዜ ስታሳልፉ ምናምን ወይ ቃሊዮርቅ ይችላል ሙቭመንት ዳይሬክት ሊኖርበት ይችላልና በዛ ሰዓት ድንግጥ ብላችሁ ከመተሳቀቁ ኤቭሪቲንግ ትንሿ ነገር በጸዳት አለባት ብዬ አምናለሁና በዛውም አጋጣሚ ሶፋውን ቀድም ረሳሁት እንጂ ሶፋ ስታነሱ አሁን መቀመጫውን ስታነሱ ከስር እንደዚህ ጎን ጎን የገቡ ቆሻሻዎች ብዙ ጊዜ እኔ ቆሎ ስለምበላ በተለይ ማታ ማታ ምግብ ራት አልበላምና ቆሎ ነው ዝም ብዬ እንትንም ብለውና እዛ ውስጥ የምግባት ነገር አላቸውና በቫኪዩም በደንብ ጽድት አድርጋችሁ እንትን በሉ አንዳንዴ ዝም ብለን ስንኖር እቃ ዝም ብለን እናስቀምጠው ነገር አለና እቃዎችን ማቃለል በተለይ እንደዚህ ግብዣ በዓል ሲመጣ ምናምን ሲምፕል ነገር ማድረግ ቤትን የበለጠ እንደሆነም እንዲያምር የሚያደርግ ነገር ነውና አንዱ ከማረገው ነገር ማቃለል እቃ አቃለላለሁ ከዛ ደግሞ ለሰዎች ብቻ ሳይሆን ለራሴ ሳይው ደስ እንዲለኝ ባለፈውም ብያችኋለሁ አዳዲስ ነገሮች መጨመር ትራስ ሊሆን ይችላል ጊዜውን ያማከለ አሁንኛ ጋር ስፕሪንግ ነው ደስ ይላል አበባ የሚወጣበት ጊዜ ነው የሚያምር ጊዜ ነው በጣም ነው የምወደውና አይ ላቭ አበባ በጣም ነው የምወደው አንዳንዴ ራሴን ሳስበው ኢትዮጵያ ከተመለስኩኝ ቤቴን በአበባ ነው መሞላው በተለይ ደግሞ እነዚህ አበባ ወጥተው እንደ ጽጌሬዳ እንደ ጽጌሬዳ በቃ ከለርፉል የሆኑ ነገሮች አሉ አይደል በዛው ሁሉ ስነም አደርገው ያልኩ ኢማጂን አደርጓለውና በጣም ነው አበባ ሞደው ይሄ ወቅት የኔ ነው ብዬ ነው ማስበውና ልክ እንደዛው እንደ ወቅት ሁሉ ደግሞ ምናረጋቸው ሰው ትራሶች ጨርቆቻቸው ብራይት ይሆኑ ከለር ያላቸው ኢንቫይት የሚያደርጉ ደስ የሚሉ ነገሮችን ብናደርግ ቤታችንን ባንዴው ትራንስፈር ነው የሚያደርገውና በጣም ደስ ይላል አንድ ካደረኩት ነገር አንዱ ሻማ በጣም ደስ የሚል ሻማ አሁን የመጡ ይሄ ባብል ነገር የሚመስሉ ማስቲካ የሚመስሉ ነገሮች አሉ አይደለም ድሮ ክብ ማስቲካ ምን ነው አለ የታጣቹ ክብ ማስቲካ የሚለው ምን ነው አለና እሱን የሚመስላልና I just think ያ በጣም ደስ የሚል ነገር ይመስለኛልና ይሄ እንግዲህ ትንሽ ሞቲቬት ያረጋቸዋል ብዬ አስባለሁ ሌላው ደግሞ ኪችን ነው ኪችንን ዞር ብዬ ሳየው ማለት ደንግጫለሁ ምክንያቱም እዛ ጋር ብቻ እንትን ይያልኩ ስለነበረ እቃ ያመጣሁኝ ወደዚህ ነው ወደዚህ ነበር ሳረገ የነበረውና የፈለገ በአል ቢሆን በተለይ ደግሞ እንደዚህ ኦፕን ኪችን ካላችሁ ሳሎናችሁ ጋር የተገናኘ ከሆነ አደራችሁ እቃ እንዳታበዙ ሰራርታችሁ ስጨርሱ ሁሉን ነገር ቦታ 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 ማድረግ ጥሩ ነው ከዛ ደግሞ ጽድት ማድረግ እንዳልኳችሁ የሄ ሰርፌስ ክሊነር ካላችሁ መልቲ ፐርፐስ ካላችሁ በዛ መጠቀም ካልፈለጋችሁ ያንን ደግሞ እድሜ ሎሚ ቬኔገር ቤኪንግ ሶዳ እነዚህ ነገሮች ሚክስ በማድረግ ቤታችሁን ጽድት ማድረግና ሲምፕል በቃ የነበረው ኮተት በሙሉ ተነስተው ትንሽ ነገር ሲኖረው በቃ አሪፍ ይሆናልና ትንሽ ጌጦች ደግሞ አሁን ለምሳሌ ይሄንን ጌጥ አዲስ ነው የገዛሁት ጌጥም አይደለም ስራ አለው ፍሩቶችን ምናምን ይይዛልና ያን ያህል ትልልቅ ነገር ባይሆንም ትንሽ ሲምፕል ነገር ለውጥ ስታደርጉበት ቤታችሁን ሙልት የማድረግ ነገር አለውና ከታቡና የቀዘቀዘብኝ ስለሆነ እየጠጣሩ ማዋራችሁ እና እንደዛ አድርጉበት ሳጸዳ ለምን ይሄንን ኢንክሉድ አድርጌ ሞቲቬት ለምን አላረጋችሁም ያው መጽዳታችሁ አይቀርም ግን ሲምፕል ነገሮችን በዛው ለምን አልነግራችሁም ብዬ ነውና ሞቲቬት ኔግሌክት ይደረጋል እና ሽንት ቤት በተለይ
ቤታችን ውስጥ እንግዳ ኤክስፔክት እናረግበት ወቅት በአልቦ ሆነበት ወቅት እንዴት ልበላችሁ አሁን ለምሳሌ የውስጥ እንትናችን ፓንት የሚደረጉ የውስጥ ነገሮች ብቻ ሰው ማየት የሌለበት ነገር just because ሽንት ቤት ስለሆነ ብቻ ተሰጥቶ ቁጭ ብሎ መታየት አለበት ብዬ አላምንም እና ሰው ኤክስፔክት ካረጋችሁ ቤታችሁ ውስጥ ብቻ እንደዚህ ስፔሻል ኦኬዥን ሲሆን እንደነዚህ አይነት ነገሮችን አስወግዱ ሰዎች ማየት የለባችሁ የፈለገ የእናንተ ባድሩም ቢሆን የእናንተ ቤታችሁንም ቢሆን ያ ፕራይቬት የሆነ ነገር ነው እና በዚህ ሰዓት አደራችሁን ይሄ እንትን ማለት እዛ ጋር ማንጠልጠል ማስቀመጥ በጣም በጣም የሚሰቀጥ ነገር ነው። ባኛው ቤታችን እቃ ይበዛል። አሁን እኔ በዛ ጊልቲ ነኝ በጣም በተለይ ደግሞ ውጪ ሀገር ስትኖሩ በጣም ከባድ ነው ምክንያቱም ከስር ከስር ሆኖ የሚያጸዳላችሁ የለም እናንተ ሆናችሁ የምታጸዱት ምን የምትሉት ምናምን እና ጧት እንትን በሩጫ ነው ወደ ስራ ወይ ስብሰባ በጧት መግባት አለብኝ ምናምን ምናምን እና ቶሎ ብዬ ብቻ ራሴ የምትጥባርጌ ወዲያው መሄድ ነው እና ሳላስበው ቢውልድ ያደርጋል እዛ ጋ ስለዚህ በዚህ ሰዓት አንዱ ልናረገው የሚገባው እዛው እንትናችን የባድሩም ካውንተሩ ጋር ምንም ነገር ሊኖር አይገባም ይሄ ላይክ የማንፈልገው ነገር ማንሳት አለብን ስለዚህ እኔ በጣም ብዙ ነገሮችን ያስወግድኩት ዋና ዋና የምፈልጋቸው ነገሮች ለፊቴ የምቀባቸው ለፀጉሬ የምፈልገው ምናምን ብቻ ዋና ዋና ነገሮችን አስቀመጥኩኝ ከዛ በኋላ ጽድት ታደረኩት ሽቶ የለየሁኝ ሌላው ደግሞ እንትኑን ሲንኩን የምንታጠብበት አካባቢ ላይ በቃ ንጹህ ቤት መሆኑን የሚያስታውቀው አንደኛ ነገር ሲንክ ከቆሸሸ እኔ believe me ሌላ ቦታ በሙሉ ንጹህ መስሎ ቢታይ ያ ነገር ካልተጸዳ እውነት በጣም የሚያስገምተውና በተቻለ መጠን በጣም በቀላሉ ማድረግ የምንችለው ነገር ነውና በተለይ ደግሞ ማጽዳት ሲንኩን ብቻ ውስጡ እንዴት ነው ቆሻሻ ባይኖርም ውስጡ ቆሻሻ ስለሚያልፍ ብቻ ሲቆይ የሆነ ሽታ የማምጣት ነገር አለውና እንደዛ አይነት ሽታ እንዳይኖረው ምን ታደርጋላችሁ መሰላችሁ ቤኪንግ ሶዳ ብላችሁ ላይ ላይ ታደርጉና ከፈለጋችሁ ሎሚ ላይ ላይ ታደርጉና በደንብ ፍልት ያለ ውሃ አምጥታችሁ ገልብጡበት ላይ ላይ ከዛ ጥርግርግ አድርጎ ይወስድላችሁ ማድረግ መስታወቱን ንጹህ ማድረግ እነዛ ነገሮችን በቃ ቆንጆ ይሆናል ማለት ነው ከዛ ሲምፕል አንድ ፎጣ በተለይ ደግሞ ሰዎች ቤታችን ሲመጡ ፎጣ አለ ብሎ እስኪጠይቁ ማድረግ የለብንም አይደለ ለእንግዳ የሚሆን ማስቀመጥ ካለብን እናስቀምጥ ሁሉኛ የምንጠቀምበት ነገር ደግሞ አናድርግላቸው አዲስ አውጥተን ማስቀመጥ እና ሽንት ቤት ሲቀመጡ ደግሞ ተጨንቀው እንዲቀመጡ ማድረግ የለብንም በተለይ ደግሞ አሁን በዓል ላይ ሲሆን በርግጠኝነት ብዙዎቻችን ጾመናል የጾመን ሰዎች አለን እና ቅባት ያለው ነገር ስጋው ምኑ ሲደረግ ሆድ ግልብጥብጥ ነው የሚለውና you should expect ሰዎች ሽንት ቤቶቻችሁን እንደሚጠቀሙ expect ማድረግ አለባችሁበትን ቦታ ንጹህ ማድረግ obviously ያ ትልቅ ዋነኛው ነገር ነው ሌላው ነገር ውሃ የሚጠፋበት ቤት ከሆነ በስነ ስርዓት ለብቻው ለመልቀቂያ ውሃ በጀሪካን አድርጎ ማይቱን ደግሞ የፈለገ ንጹህ ቢሆን አንዳንዴ ሆነ ጠረን የሚይዘው ነገር አለ ፍሬሽ ለማድረግ ቀድም እንዳልፋችሁ ሲንክ ላይ እንዳደረግነው ቤኪንግ ሶዳውን አድርጋችሁ ሙቅ ውሃ አድርጋችሁ በዛው ፍለሽ ማድረግ ትችላላችሁ ያም እንትን ይለዋል በተለይ ደግሞ እንደዛ ስታደርጉ እዚህ ጋር ምስሉ ላይ ምን እንደምታዩት ይሄ ብሩሽ ማጠቢያ አለ አይደለም ጽድስድት የምታደርጉበት ብዙ ጊዜ አጥበን ወዲያው ክትት ስለምናደርገው ቆሻሻ የሚያዝ ነገር አለውና ሰዎች ድንገት እንኳን ተጠቅመው ጽድስድት አድርገው ለመውጣት ቢፈልጉ ያንን ሲያነሱት ቆሻሻ ማየት የለባቸው ሌላው ነምበርቱም ተጠቅመው ሊሆን ይችላል ምን ብለው ሊሆን ይችላልና ሰዎች እንዳይሳቀቁ ለማድረግ በተለይ ውሃችሁንም ለመቆጠብ አስሬ ውሃ እንዲለቀቅ ከማድረግ እንትኑን ከላይ ከበሩን አንስታችሁ ትንሽዬ የሳሙና ይሄ ፈሳሽ ሳሙናዎች አሉ አይደለም እነሱን እንትን ማለት መክተት አንድ እቺ አሁን መታያት ያህል ክዳኑ ላይ አድርጋችሁ እዛ ውስጥ መክተትና ከዛ ፍለሽ ሲደረግ
ለነሱም ሳሙና ነው የሚያደርገው ጥርግርግ አድርጎ ያጸዳላቸዋል ማለት ነው ሽታም ስለሚኖረው ጥሩ ሽታ ይለቅላቸዋል ማለት ነው ስለዚህ ያንን ማድረጋችን ብል የሚመስሉ ነገሮችን ሰዎች ሲመጡ እንዴት ነው አፕሪሺየት እንዲያደርጓችሁ እንዴት ነው አስባችሁ ለነሱ ተጠንቅቃችሁ እንደጠራችኋቸው እንዲያስቡ ያደርጋልና ይሄም አንድ ነገር ነው በጣም በጣም ለናስብበት የሚገባ አንድ ነገር ነው ማረግን በኋላ ቤቱንም ካጸዳዳን በኋላ አንድን እናረግም እንችላለን የቤት ስፕሬ አለኝ ደስ የሚሉ በኤሰንሻል ኦይል የተሰሩ ለቤት ውስጥ የሚሆን ስፕሬዎች አሉኝ እኔ ግን ያንን ማግኘት ለማትችሉ ደግሞ ቤታችሁ ውስጥ መስራት ለምትፈልጉ ማድረግ የምትችሉትን አንድ ነገር ልንገራችሁና ስፕሬ እንደዚህ የሚነፋበት ነገር የመስታወት ይሆናል ብቻ አልቆ ያስቀመጣችሁት ነገር ካለ በዛ መጠቀም ትችላላችሁ አንደኛ ማድረግ የምትችሉት ቤኪንግ ሶዳ ከዛ ለብ ያለ ውሃ እዛው ስታደርጉና የምትጠቀሙበት ፐርፊውም ሊሆን ይችላል ስፕሬ ሊሆን ይችላል ወይም ደግሞ ካላችሁ ኤሰንሻል ኦይል የምትወዱትን እዛ ላይ ጠብጠብ ማድረግ ቤኪንግ ሶዳውን አታብዙት በጣም ትንጥዬ በጣም ብዙ ሲሆን ስትረጩት ነጭ ነገር ያደርግባችሁ እና ትራሳችንን ደግሞ እንትንስንን ማጠብ ብቻ ሳይሆን ትራሳችንን እዛ አካባቢ ደግሞ ጥሩ ሽታ እንዲኖር አንዱ ማድረግ የምንችለው ከዚህ በፊትም ማሳይቻችሁ ነበር ስለ ሽታ ምናምን አልጋችን አካባቢ ዛሬ ደግሞ ትራሳችን ጋር ነው እና ሽቶ አለን ስፕሬ አለን ምናምን እንደሆንም ሽቶ ቢሆን የመቆየት ኃይሉ ከፍተኛ ስለሆነ ቆንጆ ሽቶ ፔፐር ታውል ላይ መንፋትና ትንንሽ ቆራርጣችሁት ሶፋ ትራሳችሁ ውስጥ ክትት ክትት ማድረግ ከሶፋችሁ ስር አንድ ያረጋችሁበትን ከስር አንድ ማድረግ ያ ከየት እንደሚመጣ ጠረኑ አያውቁት ግን እዛ አካባቢ ደስ የሚል የሚያውድ ሽታ እንዲኖር ያደርጋል እና ይህም አንዱ ነገር ነው እና የመጨረሻው ደግሞ መኝታ ቤታችን የፈለገ ሰዎች ሳሎን ቢሆኑም የሚጫወቱት ሳሎን አካባቢ ቢሆንም መኝታ ቤታችን ራሱ ለበዓል ሰሞን ሰው የሚመጣበት ሰሞን እንደዚህ ስፔሻል ኦኬዥን ላይ ጽድት ማድረግ መቻል አለብን እና ዩኒቨር ነው አንዳንዴ በልተው ሊታመም ይችላል አንድ ሰው ወይ ጠጥቶ ማረፍ ሊፈልግ ይችላል ብዙ ነገር ሊፈጠር ይችላል በላይፍ ላይ ልጆች ይዘው መጥተው እናንተ አልጋ ላይ ሊያሳርፉ ሊፈልጉ ይችላሉ እና አካባቢ ብላንኬት ትራስ እነዛ ነገሮች በሙሉ they need to change መለወጥ አለባቸው እና እኔም ደግሞ ሰሞኑን አሁን ሙቀት እየመጣ ነው እና ሰሞኑን ማረገው እንትን የብርድ ጊዜ ማረገው ስለነበር መለወጥ ነበረብኝ እና ይሄ ወቅቱም ደግሞ እንዴት ልበላችሁ ምን ነጻበት በእኛ ሳይሆን በሱ ቸርነት ህይወታችንን ኃጢአታችንን ወስዶ ለኛ ህይወት የሰጠን ጊዜ ነውና ነጭ ነገር አማረኝ ነጭ ደግሞ መባረክን ንጹህነትን ያንን ነገር ነው የሚያሳይ እነዚህ ነገሮች ነው እንግዲህ ያደረኩት ለበዓል ዝግጅት ሲኖር ይሄንን ይመስላል የበዓል ዝግጅት የጸዳት ዝግጅት ይሄንን ይመስላል በሌላ ቪዲዮስ ከምንገናኝ ደህና ሁኑልኝ በጣም ነው የምወዳችሁ ቻው ደህና ሁኑልኝ